ሰላም ጤና ይስጥልኝ ውድ የጤና ቃልችድ ቤተሰቦች፣ እንደምን አላችሁ? ለዛሬ ያዘጋጀንላችሁ የፕሮግራማችን ርዕስ በእርግዝና ወቅት አሳሳቢ የሚባሉ ምልክቶች ምንድን ናቸው የሚል ይሆናል ማለት ነው። እንግዲህ በእርግዝና ወቅት ብዙ አሳሳቢ የሚባሉ ምልክቶች አሉ። ወይም ደግሞ እነዚህ ምልክቶች ካየሽ ወይም ከተመለከትሽ በሰውነትሽ ላይ ካስተዋልሽ ወደ ሕክምና ቦታ መሄድ ያስፈልጋል ማለት ነው። አንደኛው ከማህፀን ደም መድማት ነው። እንግዲህ በእርግዝና ወቅት ከማህፀን የሚወጣ የትኛውም አይነት ደም ለእርግዝናው አስጊ ወይም ደግሞ አሳሳቢ የሚባል ምልክት ስለሆነ ወደ ሕክምና ተቋም በመሄድ አስፈላጊ የሆነ ምርመራ እንድትመረመሪና አስፈላጊ የሆነ ትሪትመንት ወይም ደግሞ ክትትል ያስፈልግሻል ማለት ነው። ሌላኛው የእንሽርት ውሃ መፍሰስ ነው። እንግዲህ የእንሽርት ውሃ ምጥ፣ የምጥ መቃረብ ስሜት ነው፣ ወይም ደግሞ ልጅ የመወለድ ሂደትን የሚያበስር ሂደት ነው። ታዲያ ይሄ የእንሽርት ውሃ መፍሰስ ያለ ጊዜው ከሆነ ወይም ደግሞ በመካከለኛው የእርግዝና ሂደትሽ ውስጥ ወይ በመጀመሪያው ትሪሚስተር ወይ በሁለተኛው ከሆነ በሶስተኛውም ሆኖ ቀድሞ ከሚፈስ ከሆነ በእርግዝና ወቅት አሳሳቢ ከሚባል ምልክት ውስጥ አንዱ ስለሆነ ስለ ጉዳዩ በደንብ ለማወቅ ወደ ሕክምና ተቋም መሄድ ያስፈልጋል ማለት ነው። ሌላኛው ራስ ምታት ነው። ራስ ምታት እንግዲህ አንዳንድ ህመሞች ከእርግዝና ጋር ተያይዘው የሚመጡ ህመሞች አሉ። እነዚህ ህመሞች ግን ተደጋጋሚ በሚሆኑበት ጊዜ በተለይ የራስ ምታቱ ተደጋጋሚ በሚሆንበትና የማዞር አይነት ስሜት ካለው፣ ብዥታ የመፍጠር አይነት ስሜት ካለው ወይም ደግሞ እይታ ላይ የመደብዘዝ አይነት ሂደት የሚያስከትል ከሆነ ከዚህ ከራስ ምታቱ ጋር ተያይዞ በእርግዝና ወቅት አሳሳቢ ከሚባለው ምልክት ውስጥ አንዱ ስለሆነ ወደ ሕክምና ተቋም በመሄድ ስለ ሁኔታው ሰፊ የሆነ ማብራሪያና አስፈላጊ የሆነ የሕክምና ክትትል ያስፈልጋል ማለት ነው። ሌላኛው የጨጓራ ህመም አይነት ነው። ይሄ የጨጓራ ህመም አይነት ማቃጠል ካለው፣ ብዙ ምቾት አለመሰማት ካለው፣ ምግብ እስከማትበሉ ድረስ ወይም ደግሞ ምግብ ለጨጓራው ህመም ማቃጠሉ ጋር ተያይዞ ምግብ እስካለመብላት ድረስ የሚደርስ ሂደት ካለ እንደዚሁ ወደ ህክምና ተቋም መሄድ ያስፈልጋል። ማንቀጥቀጥ አለ። እንግዲህ ይህ ማንቀጥቀጥ የምንለው በተለምዶ ከዚህ በፊት ወባ ይዟቸው የሚያ ከሆነ ከዛ ጋር ተያይዞ ሙቀት ባለበት ሁኔታ እንኳን የመንቀጥቀጥ አይነት ስሜት አለው እና እንደዚህ አይነት ምልክቶች ካያችሁ እንደዚሁ አሳሳቢ የሚባሉ ምልክቶች ናቸው። ሌላኛው የእጅና የፊት ማበጥ ነው። እንደዚህ አይነት የማበጥ ሂደቶች በተለይ በሶስተኛው ተርሚስተር በሶስተኛው የእርግዝና ክፍለ ጊዜ ከስድስት ወር በኋላ ባለው ማለት ነው። እንደዚህ አይነት የእጅና የፊት ማበጥ እንደዚሁም አንዳንድ ጊዜ የእግር ማበጥም አለ። እነዚህ ማበጥ አዳ ሰፊ የሆኑ በሚሄዱበት ጊዜ ምን ያስፈልጋል? ወደ ሕክምና ተቋም በመሄድ ስለ ጉዳዩ በደንብ ማብራሪያ የሕክምና ክትትል ያስፈልጋል ማለት ነው። ትኩሳት፣ ኃይለኛ የሆነ ትኩሳት ካለ እንደዚሁ አሳሳቢ ነው። ወይም ደግሞ ከዚህ በተቃራኒ ደግሞ ብርድ ብርድ ማለት እንደዚሁ ደግሞ እስከዛሬ ጽንሱ በሚንቀሳቀስበት ጊዜ ጥሩ የሆነ እንቅስቃሴ ከነበረው እና ከጊዜ ወዲህ ግን የጽንሱ እንቅስቃሴ የሚቀንስባችሁ ሂደት ካለ በደንብ የጽንሱን ጤንነት ለማወቅ በአልትራሳውንድ መታየት ስለሚያስፈልገው ወደ ህክምና ተቋም በመሄድ የልጃችሁን እንቅስቃሴ፣ ጤንነት፣ የልብ ምቱን፣ ሁሉን ነገር በአልትራሳውንድ ማየት ስለሚቻል እንደዛ ማድረግ ያስፈልጋል። ስለዚህ የጽንስ እንቅስቃሴ መቀነስ አሳሳቢ የሆነ የእርግዝና ምልክት ነው ማለት ነው። ከወትሮ ለየት ያለ ስሜት ወይም ደግሞ ህመም ካስተዋላችሁ ያው ከእርግዝና ጋር ተያይዞ በመኝታ ላይ ምቾት አይኖርም። አንዳንድ ምግቦችን መምረጥ አለ፣ የምግብ መጥላት አለ፣ የስሜት መለዋወጦች አሉ። እንግዲህ እርግዝና በሚከሰትበት ጊዜ የተለያዩ ሆርሞኖች በእናንተ ላይ ዲቨሎፕ ያደርጋሉ። ወይም እነዚያ ሆርሞኖች ደግሞ የጸባይ መለዋወጥን፣ እስከዛሬ የምትወዱትን ነገር የመጥላት ይባስም ሲል የባለቤትን የቤተሰብ አባላትን ከቤቱ እንዲወጡ ማድረግ የምትፈልጉትን አንድ ሰው ብቻ አስቀርቶ እንደዛ አይነት አጋጣሚዎች አሉና ከከስተመሮች ጋር በሚመጡበት ጊዜ ያላቸውን በእርግዝና ሂደት ውስጥ የነበራቸውን ልምድ በሚያካፍሉን ጊዜ እንደዚህ አይነት ሂደቶችን ባሏንም ከቤት ያባረረች ሴት እንዳለች ሰምተናል እና ከዚህ ጋር ተያይዞ የተለያዩ ሆርሞን መለዋወጦች ስላሉ ከዛ ጋር ተያይዞ የሚከሰቱ ምልክቶች አሉ። ስለዚህ እነዛ ምልክቶች
አሳሳቢ የሚባል ደረጃ በሚደርሱበት ጊዜ ህክምና እርዳታ ማግኘት አስፈላጊ ስለሆነ እነዚህ ምልክቶች ሲታዩ በአስቸኳይ ወደ ጤና ተቋም መሄድ ያስፈልጋል ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይሄንን ይመስላል። ለልጆቻችሁ ደግሞ ቆንጆ ፕሮግራሞችን ከፈለጋችሁ ኢታኒም ቲቪ የሚለው ጋር ብትሄዱ ብዙ ተረቶች፣ ወጎች፣ ቁም ነገር ሰጪ የሆኑ ፕሮግራሞችን አሰናድቶ ስለጠበቀን ኢታኒም ቲቪ ላይ ሄዳችሁ መከታተል ትችላላችሁ ማለት ነው። ለዛሬ ስለተከታተላችሁና አብራችሁን ስለነበራችሁ በድጋሚ አመሰግናለሁ። ወዳችኋለሁ። መልካም ጊዜ ይሁንላችሁ።